ሰላም ጤና ይስጥልን ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት ዕለታዊ ዜና ይዤ የቀርብ ያለው ከዜናው ጋር ደጀኔጉ ተማነኝ አቶ በቀለ ገርባን ጨምሮ በ22 የኦሮሞ ፌዴራላዊ ኮንግረስ መሪዎች በቀረበው ክስ ላይ ውሳኔ ይሰጣል ተብሎ የተጠበቀው የፌዴራል ከፍተኛ ፍርድ ቤት ዛሬም እንደገና ቀጠሮውን በአንድ ሳምንት አራዘመም የፍርድ ሂደቱን ለመከታተል በርካታ የኦሮሞ ተወላጆች ከተለያዩ የኦሮሚያ አካባቢዎች በፍርድ ቤቱ መገኘታቸውን የአይን ማኞች ገልጸዋል ፍርድ ቤቱ ሌላ ተለዋጭ ቀጠሮ መስጠቱ የኦሮሞ የፖለቲካ እስረኞችን ሞራል ለመስበር ነው ያሉት የአይን ተመልካቾች ቅርታ ፍርድ ቤቱ ሌላ ተለዋጭ ቀጠሮ መስጠቱ የኦሮሞ የፖለቲካ እስረኞችን ሞራል ለመስበር የታሰበ ድርጊት ነው ብለዋል አቶ በቀለ ገርባ ደጀኔ ጣፋ አዲሱ ቡላላ ጉርሜሳ እያኑን ጨምሮ ሀያ ሁለቱ የኦሮሞ ፌዴራላዊ ኮንግረስ የፖለቲካ እስረኞች ፍርድ ቤት ስቀርቡ ጠንከር ያለ መንፈስ እንደምታይባቸው በቦታው የተገኙ የአይንማኞች ገልጸዋል። ፍርድ ቤቱ ቀጠሮውን እንደገና ሲያራዝም የፖለቲካ እስረኞቹ ብሶታቸውን ለመግለጽ ብሞክሩም የመናገር እድል ተነፍጓቸዋል በተመሳሳይ ሁኔታ ከግንቦት ሰባት ጋር ግንኙነት አላቸው ተብሎ ከሁለት ዓመት በላይ ያለ ፍርድ የታሰሩ በርካታ የሰማያዊ ፓርቲ አባላት በነጻ ተለቀዋል ገምሶቹ ሌላ ተለዋጭ ቀጠሮ ተሰጥቷቸዋል የኢትዮጵያ ፍርድ ቤቶች እስረኞችን እያጉላሉ ያሉት የመጨረሻውን ውሳኔ የምሰጠው የደህንነት ጽፈት ቤት በመሆኑ ነው ስሉ ጉዳዩን የሚያውቁ ወገኖች ይተቻሉ አምቦን እያስተዳደረ ያለው የኮማንድ ፖስት ልዩ ሀይል የአምቦ ትምህርት ቤት ተማሪዎች ወደ ትምህርት ቤቶቻቸው ቅጥር ግቢ እንዳይገቡ ማገዱን ምንጮች ከአምቦ ገለጹ የኮማንድ ፖስት የጸጥታ ኃይሎች እና አጋዚ መራሹ ወታደሮች ጫና የአምቦ ተማሪዎችንና ወጣቶችን ከተቃውሞ እንዳላገዳቸው ምንጮቹ አክለው ገልጸዋል በተለይ የአፋን ኦሮሞ ፍደላት ቅደም ተከተል ከአባጫዳ ወደ ሌላ መቀየርን በመቃወም የዘጠነኛ ና ደኛ ክፍል ተማሪዎች ከሁለት ቀናት በፊት ያሰሙትን ተቃውሞ ተከትሎ አምቦ የጦር ሰፈር መስላለች የአስቸኳይ ጊዜ አዋጁ በኮማንድ ፖስት የጸጥታ ቡድን የአምቦ ተማሪዎች ከፈለጉ ለፈተና ጊዜ ወደ ትምህርት ቤቶቻቸው ልመለሱ ይችላሉ አሁን ግን ወደ ትምህርት ቤት መመለስ አይችሉም የምል ትእዛዝ ለትምህርት ቤቶቹ ማስተዳደር ሰጥተዋል በአምቦ የሰፈረው የአጋዚ ጦር ከፌደራል ፖሊስ እና ከሌሎች የጸጥታ መዋቅሮች ጋር በመተማመር በመተባበር የከተማዋን ነዋሪዎች እንቅስቃሴን መገደቡን ውስጥ አዋቂ ምንጮች ገልጸዋል የመማር ማስተማር ሂደት በአሁኑ ወቅት ቦታ አጥቷል ያሉት የአምቦ ምንጮች የወያኔ መንግስት ያተኮረው ለትምህርት ጥራት ሳይሆን የስልጣን እድሜውን በሚያራዝምበት መንገድ ላይ መሆኑን ይገልጻሉ የኮማንድ ፖስት የጸጥታ ኃይሎች በቅርቡ ሁለት ተማሪዎችን ደብድበው መግደላቸውም ይታወቃል በኮማንድ ፖስት የምመሩት የስርዓቱ የጸጥታ ኃይሎች አምቦን የጦር ሰፈር እያስመሰሉ ባሉበት በአሁኑ ወቅት የወያኔ ከፍተኛ ባለስልጣናት ደግሞ በፍንፍኔ ስብሰባ ጠርተው በአፋን ኦሮሞ እና በኦሮሚያ ላይ ያነጣጠረ ዘመቻ ከፍተዋል ስሉ ምንጮቹ አክለው ይናገራሉ በአጋዚ ጦር የምመራው የሶማሌ ክልል ልዩ ሀይል በጭናክሰን የጀመረውን ወረራ አጠናክሮ ለመቀጠል ቅድመ ዝግጅት ማጠናቀቁን ጉዳዩን በቅርበት የምከታተሉ ወገኖች ገለጹ ከምስራቅ ሐረርጌ ዞን ጭናክሰን ወረዳ የሚወጡ መረጃዎች እንደሚያመለክቱት አጋዚ መራሹ ልዩ ኃይል የወረራ ዘመቻውን አጠናክሮ እንደሚቀጥል ገልጿል የሶማሌ ክልል አስተዳደር የጠየቃቸው አካባቢዎች ሙሉ በሙሉ በቁጥጥር ስር እስካልዋሉ ድረስ ወረራው ቀጣይ መሆኑን በአጋዚ ጀኔራሎች የምመራው ቡድን ገልጿዋል የጭናክሰን ምንጮች እንደገለጹት ጎሎልቻና ቄሮሌ እንዲሁም ሌሎች የኦሮሚያ አካባቢዎች አሁንም በሶማሌ ልዩ ፖሊስ ቁጥጥር ስር ይገኛሉ በቅርቡ በወረራ ስር ከወደቁ ዘጠኝ የመዩ ሙሉቄ አካባቢዎች ዘጠኝ አገር ሽማግሌዎች ተወክለው በነዋሪዎች ላይ እየደረሰ ያለውን ስቃይ ለመግለጽና መፍትሄ ለማፈላለግ ወደ ኦሮሚያ ፕሬዝዳንት ጽፈት ቤት ተጉዘው የሚያነጋግራቸውን አተው ባዶ እጃቸውን መመለሳቸው ይታወሳል የኦሮሚያና የሶማሌ ክልል ሹማምንት በህዝባዊ ወያኔ ሀርነት ትግራይ ከፍተኛ ባለስልጣን ሸምጋይነት የሰላም ስምምነት ተፈራርሟል መባሉ ይታወቃል ወደ ሌሎች የኦሮሚያ ዜናዎች ስናልፍ በሆሮ ጉድሩ ወለጋ ፍንጫ ስኳር ፋብሪካ አካባቢ ሶስት ሰዎች በህዝባዊ ወያኔ ሀርነት ትግራይ የጸጥታ ኃይሎች ። በተተኮሰባቸው ጥይት ቆስለው በምንሊክ ሆስፒታል በመታከም ላይ እንደሚገኙ የአይንማኞች ከስፍራው ገለጹ አንድ የአባይ ጮመን ወረዳ ነዋሪ እንደገለጹት የህዝባዊ ወያኔ ሀርነት ትግራይ ወታደሮች ከሚያሽከረክሩት መኪና በመውረድ በሰላማዊ ሰዎች ላይ የተኩስ ውርጅብኝ ከፍተዋል ታጣቂ ኃይሎቹ በሌሎች ሰዎችም ላይ አሰቃቂ ድብደባ ከፈጸሙ በኋላ በጥይት ጉዳት ማድረሳቸውን የአይንማኞቹ ተናግረዋል በዚህ ጥቃት አይናቸውን ያጡ ሰዎች መኖራቸውንም በተጨማሪ ተናግረዋል ወደ ባሌ ዞን ስናልፍ በባሌ ዞን ሀራና ቡሉቅ ወረዳ በተከሰተው የኮሌራ በሽታ ወረርሽኝ ቢያንስ የስድስት ሰዎች ህይወት ማለፉን ምንጮች ከስፍራው ገለጹ በተመሳሳይ ሁኔታ ከ17 የሚበልጡ ሰዎች በኮሌራ በሽታ ወረርሽኝ ከምስራቅ ሀረርጌዞን ጉርስም ወረዳ መሞታቸው ተዘግበዋል የኮሌራ በሽታ ወረርሽኝ በከባድ ፍጥነት እየተስፋፋ ባለበት በአሁኑ ወቅት የኢትዮጵያ መንግስት የኮሌራ በሽታ ወረርሽኝ መከሰቱን ያስተባብላል በሻሸመኔ ከሁለት ሺህ የሚበልጡ እስረኞች ለአስር ወራት ያለ ፍርድ ታስረው በመሰቃየት ላይ እንደሚገኙ ተዘገበ ከአስር ወራት በላይ በሻሸመኔ እስር ቤት በመንገላታት ላይ የሚገኙ ሰዎች እድሜ ከ18 እስከ 8 ዓመት መሆኑም ታውቋል እነዚህ ከ የሚበልጡ የሻሸመኔ እስረኞች ከዚህ በፊት በጦን ላይ ወታደራዊ እስር ቤት የታሰሩ ናቸው በጦላ እስር ቤት በተለይ በሴቶች ላይ አሰቃቂ ኢሰባዊ ድርጊት መፈጸሙን ምንጮች ገልጸዋል ወደ ደቡብ ኦሮሚያ ጉጂ ዞን ስናልፍ የከፋፍለ ግዛ ፖሊሲ የምጠቀመው የወያኔ መንግስት በጉጂና በደቡብ ህዝቦች መካከል ግጭት በመቀስቀስ ላይ ይገኛል ተብሏል በግጭቱ የሰዎችም ህይወት አልፈዋል ቢያንስ ስድስት ሰዎች በግጭቱ ተሰውቷል የቆሰሉት ሰዎች ደግሞ በዲላ ሆስፒታል በመታከም ላይ ይገኛሉ ተብሏል በጅማ ዞን ደግሞ ጨራ ጮራ ቦተር ወረዳ የወያኔ መንግስት ከቻይና ኩባንያዎች ጋር በመተባበር የማዕድን ዘረፋ በማካሄድ ላይ ይገኛል ዘረፋው እየተካሄደ ያለው ግቤ ወንዝ አካባቢ በሚገኘው አሌሉ ሚኤሶ ተብሎ በምጠራ ቦታ መሆኑ ታውቋል ዘረፋው አምና በህዝቡ ተቃውሞ ቆሞ እንደነበር ምንጮቹ ይገልጻሉ ወደ ቄለም ወለጋ ስናልፍ ደግሞ ቄለም ወለጋ ሰየወረዳ ውስጥ መጣ ተብሎ በምጠራ አካባቢ የወያኔን አገዛዝ በመቃወም ከአንድ አመት በላይ በታሰሩ ከ13 በሚበልጡ የኦሮሞ ወጣቶች ላይ ከአንድ እስከ አራት ዓመት እስራት መፈረዱ ተሰማ የቄለም ወለጋ ምንጮች እንደገለጹት ወጣቶቹ ለእስር የተዳረጉት ኦሮሞ በመሆናቸው ብቻ ነው ብለዋል በመጨረሻም በቅርቡ አራት የኦሮሞ ወጣቶች ከሀረማያ ከተማ ታፍነው የት እንደደረሱ እንደማይታወቅ ተገለጸም ልጆቻቸው በውድቅት ሌሊት የታፈኑባቸው የወጣቶቹ ቤተሰቦች ልጆቻቸው የት እንደተወሰዱ እንኳን እንደማያውቁ ገልጸዋል ለከፍተኛ ስጋትም ተዳርገናል ብለዋል ከሀረማያ በሌሊት የታፈኑ ወጣቶች ወደ ድሬዳዋ ሳይወሰዱ አልቀረም ተብሏል ከዛ ውጭ ግን ድረዳዋ ውስጥ የት እንዳሉ አይታወቅም እንግዲህ ውድ ተመልካቾቻችን እና አድማጮቻችን ለዛሬ ያዘጋጅ ነው እለታዊ ዜና በዚህ ተጠናቋል ደጀኔ ጉተማነኝ መልካም ቆይታ